አንድ አምላክ በቢሆን ባቦልድ መንፈስ ቅዱስም ሰላም ላችኋለሁ። እግዚአብሔር ልጆች በክርስቶስ ተወደዳችሁ ጸጋውን እጅግ አድርጎ ያበዛላችሁ ምሕረቱን ያገነነላችሁ በልደቱ የወለዳችሁ በጥምቀቱ ልጅነትን የሰጣችሁ የክብር የምሕረት ልጆች ተሆኑ ዘንድ በመስቀል ላይ የደሙን ዋጋ ይከፍልላችሁ። እግዚአብሔር ልጆች ሴቶችም ወንዶችም ሁላችሁም እንደምቆያችሁ ሁሉን የሚችል አምላክ ጌታችን መድኃኒታችን ስሙ ብሩክ ምስጉን ይሁን። የገሪዛንን ቻናል ሰብስክራይብ በማድረግ ቤተሰብ ስትሆኑ ትምህርቱ ቅርብ ቦታ ይቀመጥላችኋል። ሳታካፍሉ እንዲሁ አትቀመጡ። እግዚአብሔር እናንተን ኑሯችሁን ቤታችሁን ይባርክ። እንግዲህ ዛሬ እህቶቼ ለእናንተ ነው መልእክት ያለኝ። ከወንድ ጓደኞቻችሁ ካገባችኋቸው ባሎች ጋር ስትኖሩ እነዚህን መሰረታዊ ነገሮች በጥንቃቄ በተለይ በምትናገሩ ሰዓት ማድረግ እንደሚገባችሁ ይህን ሀሳብ ለማካፈል ነው። እንደምታውቁት ቃል ዘር ነው። በሰው ልብ ውስጥ ገብቶ የመቀመጥ የመስራት ብዙ ሆኖ የመበዛት አቅም አለው። እምነት የመሆንም ኃይል አለው። የምትናገሯቸው እያንዳንዱ ቃላት በአካላችሁም ሆነ በአንደበታችሁ በባሎቻችሁ ወይም በወንዶቻችሁ ልብ ውስጥ ታትሞ የመቀመጥ በቀላሉ ሳይፋቁ እንዲቆዩ ስለሚያደርግ እነዚህን ወሳኝ አራት ነጥቦች ታደርጉ ጥንቃቄ ማድረግ ይኖርባቸዋል። የመጀመሪያው ነጥብ በየትኛውም ጉዳይ በተለይ ልዩነት በተፈጠረበት ጉዳይ ከወንዶቻችሁ ጋር ስትነጋገሩ ድምፃችሁን ጮክ አድርጋችሁ መናገር የለባችሁም። ድምፅን ጮክ አድርጎ መናገር ተቃውሞንና ንቀትን ያሳያል። አንዳንድ ሰዎች ድምፃቸው ዝም ብሎ ባይቆጡም ባይቃወሙም ግን ድምፃቸው ስለ ጮኸ ብቻ እንደተቆጡ አድርገው ሰዎች ተረጋጉ ሲሏችሁ ታያላችሁ አይደል? ተረጋጉ የሚሏቸው ከድምፃቸው ከፍ ማለት ጋር አገናኝተውት ነው። ስለዚህ ድምፃችን ከፍ ባለ ቁጥር ስሜታችን በጣም እንደጋለ ለዛ ሰው ለምንናገረው ሰው ትዕግስት እንዳጣን የሚያሳይ አቀራረብ ነው። እንግዲህ ለምዳችሁት ሊሆን ይችላል። አንዳንድ ስትናገሩ ዝም ብሎ በመጮህ መናገር በቀላሉ የሚለመድ እና በቀላሉ ደግሞ የማይተው ነው፣ ግን ጎጂ መሆኑን ማወቅ አለባችሁ። ለመተው ጎጂ መሆኑን ከማየት ነው የሚጀመረው እና ጮክ ብለሽ የምትናገሪ ከሆነ ወንዱ እንደናቅሽው፣ እንዳቀለልሽው፣ እንደተገዳደልሽው ነው የሚሰማው። ወንድ ልጅ ከአንቺ ጋር እንደ ጦር ሜዳ አጋር መኖር አይፈልግም። እሱን ልምምድ መለማመድ የለባችሁም። ኑሯችሁ ውስጥ ሁልጊዜ ለአንቺ ጦርነት ምላሽ ለመስጠት እያሰበ እንዳይመጣ መጠንቅ አለብሽ። ከተጀመረ እሱም ማብቂያ የሌለው ጦረኛ ነው የሚሆነው። በጦረኛነቱ እንደውም በጣም የበረታ ነው። ስለዚህ ንግግርሽ ጦረኛ እንዳያስመስልሽ እና ሌላ ግብረ መልስ እንዳያመጣብሽ ከእሱ ዘንድ በምትናገሪ ሰዓት ሀሳብሽን ተረጋግተሽ በእርጋታ ለማስረዳት ሞክሪ። እንዴት እችላለሁኝ የምትሉቶች አላችሁ። እንደዚህ የምትሉት ስሜታችሁን ጠብቃችሁ ስለማትናገሩ ነው። በምን ሰዓት እንደምትናገሩ ወስኑ። በጣም በተናደዳችሁ ሰዓት መናገር የለባችሁም። የሚቻል ከሆነ ስትናደዱ ዝም በሉ። በተረጋጋችሁ ጊዜ ግን ችግሩን ለመፍታት ያክል መነጋገር ይሻላል። ለመቃወምና ለመውቀስ ብቻ መነጋገር ነው አብዛኛው ጊዜ የተለመደው አይደል? ግን ችግርን መፍታት በተለይ ፍቅርና ትዳር ከሆነ ያለ የሚሻለው ችግርን መፍታት ነው እንጂ በመውቀስ ስሜትን ማብረድ ከጉዳቱ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ስለዚህ እንዴት እረጋጋለሁ ብንለው በንዴታችን ሰዓት መናገር ስለምንለማመድ ነው። በተረጋጋን ሰዓት ለመነጋገር መጠንቀቅ አለብን። ሁለተኛ አንደበት ብቻ ሳይሆን የሰውነት እንቅስቃሴ በራሱ መልካምም ክፉም ይናገራል። ለምታውቁት አንደበታችንን ሰበሰብን ብለን በአካላችን በእንቅስቃሴያችን ልብናገር እናናድደው እንችላለን። ምክንያቱም እንቅስቃሴም ይሰድባል፣ ያዋርዳል፣ ያናንቃል። ለምሳሌ ከአይን በአይኖችሽ ከእግር እስከ ራሱ አይተሹ ተፍተሽበት ብትሄጂ በጣም እንቅሃለሁ ማለት ነው አይደል? ፊትሽ ላይ የምታሳየው ንባብ ንቀትሽን
ንዴትሽን ቁጣሽን የምትገልጭ ከሆነ ያው ምላስ ማለት ነው። ያው በእጆችሽ በአካልሽ በሰውነትሽ እንቅስቃሴ አጠቃላይ የምትናገሪው ንግግር መጠንቀቅ አለብሽ። አንደበት ብቻ አይደለም የሚጾመው፣ ሰውነትን በራሱ ጥንቃቄ ይፈልጋል። ወንዶችም እንደዛ ማድረግ አለባቸው። በሚስቶቻቸው ጋር የሚናገሯቸውን ንግግሮች የጮሆ የሚናገሩ መሆን የለበትም። ወለት የምናገር የአእምሮ ህመምተኛ ይመስል ዝም ብሎ በጮህ ይጋ አይገባም። ነገሮችን በእርጋታ ማስረዳት፣ ያን ደግሞ ለማስረዳት በተረጋጋ ሰዓት መምረጥ ይገባል። እንደዚሁም ደግሞ በተለያየ ሁኔታ በድርጊት ቁጣ ንዴትን መግለጽ አፍን ለጉሞ ማለት ነው። በዚህ አይነትም ሁኔታ አፋችን ስላልተናገረ ብቻ ጥሩ ሰዎችና ትዕግስተኞች ናቸው ማለት ላይሆን ይችላል። እንቅስቃሴያችን በራሱ ምን አይነት መልእክት እንደሚያስተላልፍ በጥንቃቄ ማየት ያስፈልጋል። ምክንያቱም ነገ ተመልሳችሁ ስለምትታረቁ እና አብራችሁ ስለምትሆኑ ጠባሳ መተው አይገባም። ሌላው ደካማ መሆኑን ከመናገር ተቆጠቢ። የምትወጂውን ሰው ደካማ ነህ ብለሽ በፍጹም መናገር የለብሽ። ኢቭን ደካማ ሊሆን ይችላል፣ ግን እግዚአብሔር አንቺን እንዲያገባ ያደረገው ብርቱ እንድታረጊው እንጂ የበለጠ ደካማ እንድታረጊው አይደለም። እግዚአብሔር ከአንቺ ጋር ያጣምረው እንድታጀግኝው እንጂ የበለጠ መቃብሩት እንድትከቸው አይደለም። ምክንያቱም የወንድ ልጅ ጥንካሬ ከሴት ጋር አብሮ የሚመጣ ነው። የሴትም ጥንካሬ ከወንድ ጋር በመስራት የሚመጣ ነው። እግዚአብሔርም ቃል ሰው ብቻ ሊሆን ዘንድ መልካም አይደለም፣ ይረዳዱ። ስለዚህ ረዳት ልጠርለት ነው ያለው። ሙላት የሚያመጣው አብሮ ሰው በመረዳት እ ሰው ብቻውን መልካም ሆኖ አያውቅም፣ ብቻውን ጀግና ሆኖ አያውቅም። እና ጀግና አይደለህም አንተ፣ ደካማ ነህ አንተ፣ ማትረባ ነህ የሚባሉ ንግግሮች ለጊዜው ቁጣሽን፣ ንዴትሽን፣ ውስጥሽ የሚሰማሽን ስሜት ተገልጠሽበት ልትገላገይ ትችላለች፣ ግን በጣም አደገኛ ውጤት ነው ያለው። ወንድ ልጅ በሚስቱ ሲናቅ ከሚናቅ ዓለም ሁሉ ቢንቀው ይመጣል። ሚስቱ ከናቀችው ግን አለቀ በቃ። በፍጹም ንቀትን የሚያሳዩ ንግግሮች ካፍሽ አይወጣ። አብዛኛው ፍቺም ሆነ ጥላቻ ላይገናኙ ተቆራርጦ መቅረት የመጣው ይሄን በሚመሳሰሉ መጥፎ ንግግሮች ምክንያት ነው። ወይ በቴክስት ይሆናል ወይ በአፍ ይሆናል። ይሄን የጥላቻ የንቀት ንግግር ስትናገሪ ወይም እሱ ሲናገር፣ በተለይ ደግሞ ሴቶች ከሆኑ ሲናገሩ የበለጠ ይከፋል። ወንዶች መታረቅ ሁሉ ያስቸግራቸዋል ከዛ በኋላ እና ይህን ንግግር በጥንቃቄ ካፍሽ መጠበቅ አለብሽ። እግዚአብሔር ቃል አቤቱ ለከንፈሮቼ ጠባቂ አኑር ይላል። ሌላው አንዳንዴ በጣም ጎበዝ አድርጓል በማለት ትናንት ከምታውቃቸው ሰዎች ትናንትና ከተነቀችባቸው ሰዎች ከጓደኞቿ ቦይፍሬንዶች ወይም ትዳር አጋሮች ከስጋ ወንድሞቿ ጋር በማወዳደር በፉክክር ወደፊት ተኩሰዋል ብሎ ማሰብ ጥፋትና ስህተት ነው። ወንድ ልጅ ስታወዳድሪው እንደገደልሽው ነው የሚቆጥረው። በተለይ ሚስቱ እንድታወዳድረው አይፈልግም። ሚስቱ ጀግና እንድታረገው፣ እንድታበረታው፣ እንድታሞግሰው ነው የሚፈልገው። ለትምህርት እንኳን ባይታዝህን ሰውዬ እየተገዛሽ ልታሞግሽ ይውቆቻልሽ። ለትምህርትሽ የተገዛ በህልምሽ ለአስታብሽ የተገዛ ወንዳዎች ትቀርጨዋል። በጣም ብዙ እናቶች አሉ በዚህ መንገድ ባሎቻቸውን ይሰሩ። ስለዚህ እያወዳደርሽ እንዲቀና እንዲናደድ በራሱ ላይ ያለው እምነት እንዲጠፋ የምታደርጊው ከሆነ የምትፈልጊውን አይነት ወንድ ሳይሆን ያልተረጋጋ፣ በራሱ የማይተማመን ከዛም የተነሳ ልክ የሌለው ስህተት የሚያጠፋ ወንድ ሊሆን ይችላል። እና እነዚህ ነገሮች በጥንቃቄ እህቶቼ ማሰብ ይኖርባችኋል። ብዙ እንደተማራችሁበት ተስፋ አለኝ። ክፉ አይንካችሁ። ውስጥ ያላችሁን ሀሳብ አስተያየት ጻፉ። እግዚአብሔር ይባርካችሁ። መልካም የጥምቀት በዓል ይሁንላችሁ። ቀሲስ አሸናፊ ነኝ። ደህና ቆዩ።